ሰላማዊት ጻሃዬ ንግድ ባንክን ጠየቀች። በአዲስ አበባ ከተማ ዳሌ ለመጨመር በሚል የሚወሰደው ፕሪዶን ሶሎ መድኃኒት በርካቶችን ለህመም እየዳረገ መሆኑ ተነገረ። ፕሪዶን ሶሎን የተሰኘውን በተለይ ለአስም ታማሚዎች እንዲሁም መድኃኒቱ ለሚያስፈልጋቸው ታካሚዎች ብቻ በተለየ መልኩ በሐኪም ተዛዝ የሚወሰደን መድኃኒት ካለ ሐኪም ማዘዣ የሚወስዱ ወጣቶች ቁጥር እየተበራከተ መሆኑ ተጠቁሟል። በተጨማሪም ነፍሰ ጡር የሆኑ ሴቶች መድኃኒቱን በሚወስዱ ጊዜ ከፍተኛ ጥንቃቄ ሊያደርጉ የሚገባ መሆኑን ተገልጿል። በተለይም በእርግዝና የመጀመሪያ ጊዜያቶች ሲወሰድ በጽንሱ ላይ የላንቃ መሰንጠቅና ዝቅተኛ የሆነ ክብደት መጠን እንዲኖራቸው እንደሚያደርግም ተነግሯል። በተለይም ሴቶች ዳሌና ለጠቅላላው ፍረት በማለት እየወሰዱት ያሉት ሲሆን በዚህም ለተለያዩ ህመሞች እየተጋለጡ መሆኑን በአቤት ሆስፒታል የድንገተኛ ክፍልና ጽኑ ህሙማን ስፔሻሊስት ዶክተር አብርሃም ጀንበሩ ይናገራሉ። ከዚህ መድኃኒት ጋር ተመሳሳይ የሆነ ነገር ግን የተለየና ብረት የሚገፉ እንደ ስፖርተኞች ላሉ ፕሪዲንሶል በተለየ መልኩ የሚወሰድ መድኃኒት ያለ ቢሆንም በባለሙያዎች ታዞላቸው እንደሚወስዱ መክረዋል። በተጨማሪም ፕሪዲንሶል መድኃኒት በሐኪም ትእዛዝ ሲወሰድ ራሱ በተመሳሳይ መልኩ ሳይሆን መድኃኒቱ መወሰድ ከተጀመረበት ጊዜ አንስቶ እስከ መጨረሻው ቀን የመድኃኒት መጠኑ እየቀነሰ መሄድ እንዳለበት፣ ካልሆነ ግን መድኃኒቱ እንደ ሱስ እንደሚሆንም አክለው ገልጸዋል። መድኃኒቱ የሰውነት መጠን ሲጨምር በሚፈለግበት ቦታ ላይ ሳይሆን ባልተፈለገ ቦታ ላይ ከመጠን ያለፈ የሰውነት መጠን የሚጨምር መሆኑን ዶክተር አብርሃም ጀንበሩ ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። ዳግማዊ ጻሃዬ ንግድ ባንክን ጠየቀች። ንግድ ባንክ ያለኔ ፈቃድ ስቴትመንት ለሌላ ሰው ሰጥቶብኛል። አርቲስት ዳግማዊ ጻሃዬ ለኢትዮጵያ ንግድ ባንክ መልእክት አስተላልፋለች። ለኢትዮጵያ ንግድ ባንክ ኦፊሻል ጥያቄ አለኝ ስትልም ጥያቄዋን በማህበራዊ ሚዲያዎች ላይ አጋርታለች። በርካቶች ይህንን ተቀባብለውታል። ለጊዜው ሀገር ውስጥ የሌለችው የሙዚቃ ዝግጅቷን በዱባይ ያቀረበች በመሆኑም አሁን ሄድ ኦፊስ መምጣት አልችልም፣ ግን ካለ አንድ ሰው ፍቃድ የሰው አካውንት ስቴትመንት ለሌላ ሰው መስጠት ይቻላል እንዴ? ወይስ እንዴት ያለ ስርዓት ነው? አልገባኝም። በውስጥ የሚያናግረኝ ተወካይ ካለም እቀበላለሁ መልእክቱን ብላለች። ዳግማዊት ጻሃዬ በንግድ ባንክ ያለ ፍቃዷ ስቴትመንቷ ለሌላ ሰው እንደተላለፈ ስትገልጽ ቆይታለች። ዳግማዊት ጻሃዬ በቅርቡ ወደ ዱባይ ለስራ ማምራቷም እንዲሁም በዱባይ ኮንሰርቷን ለማቅረብ ዝግጅት ላይ መሆኗና ዱባይ የሄደችው ቅዳሜ ማምሻውን እንደነበረም በርካቶች ዘግበዋል። ከዚሁ ከኢትዮጵያ ንግድ ባንክ ጉዳይ ሳንወጣ የኢትዮጵያ ንግድ ባንክ በተለያየ ጊዜያት ቅሬታዎች ሲቀርቡበት እንመለከታለን። ለዚህ ቅሬታም ንግድ ባንክ የሰጠው ምንም አይነት ምላሽ የለም። በመሆኑም የንግድ ባንክን ምላሽ ባናካትትም ቅሬታ አቅራቢዋ በተለያዩ የሶሻል ሚዲያዎች የተዘዋወረውን ቅሬታዋን እንደሚከተለው እናቀርበዋለን። ቻናላችንን ላይክ፣ ሰብስክራይብ፣ ሸር በማድረግ ሐሳብ መልእክቶቻችሁን በኮመንት መስጫ ሴክሽኑ ላይ በጨዋነት ሐሳብ በመስጠት ቻናላችንን ለእውነት የምንሰራበት በመሆኑም ደገፍ አድርጉን ብለናል። የ1.8 ሚሊዮን ብር ዝርፊያ ተፈጽሞብኛል ያለችው ግለሰብ ይህችው ግለሰብ 1.8 ሚሊዮን ብር በዝርፊያም በሞባይል ባንኪንግ ተፈጽሞብኛል ብላለች። ሰሞኑ የኢትዮጵያ ንግድ ባንክ ሞባይል ባንኪንግ በመጠቀም የተፈጸመብኝን ወንጀል ላጋራችሁ ያለችው ይህችው ግለሰብ ቦሌ መድኃኒዓለም ዋርካ ህንፃ አካባቢ ከምሽቱ አንድ ሰዓት አካባቢ ከቤቴ ወጥቼ ወክ በማደርግበት ሰዓት አይፎን 13 ፕሮማክስ ስልኬ ከኪሴ ተሰረቀ ትላለች። ነገሩን ያወቅኩት ትንሽ ከተራመድኩ በኋላ ነበረም። ባወቅኩበት ቅጽበት ግን በዙሪያ ያለውን ሁሉ ስቃኝ ብዙ የሚንቀሳቀስ ሰው ስለነበረም አንድም ሌላ ሌባ ነው ብዬ የምገምተው ወይም የምጠረጥረው ሰው አጣው። እናም ከዛ በኋላ ምንም ማድረግ ባለመቻሌ እያዘንኩኝ ወደ ቤት ያመራው ትላለች። ነገር ግን ከዛ በኋላም የተፈጠረውና የሆነውን ነገር ሳስበው እጅግ በጣም የሚገርም ነው ትላለች። ጉዳዩንም ስታስረዳ በዚህ ሁኔታ ከሰዓታት በኋላም ስልኬ ላይ ተደወለ ወይም ደወልኩ ነው ያለችው። አንድ ሰው አንስቶት እንደራደር በማለት የዛኑ ቀን ማታ ሸገር ህንፃ አካባቢ እንድንገናኝና 10,000 ብር ይዤ በመሄድ ብሩን ሰጣቸውና ስልኩን እንደሚሰጡኝ ነገሩኝ ትላለች። እናም እንደተባለው ወደ ስፍራው ማቅናቷን የምትገልጸው በዚህ መንገድ ነው። በቀጠሩኝ ሰዓት ስሄድ እንዳሉኝ ሌቦቹን ማግኘት አልቻልኩም።
ስልኩን አጥፍተው ጠፉ። እኛም በተደጋጋሚ ስንሞክር ማግኔት ስላልቻለን ተስፋ ቆርጠን ተቀመጥን። ነገሩ ግን በዚህ በስልክ መሰረቅ ብቻ አላበቃም። የኋላ ኋላም የመጣው ጉድ አስገራሚ ነው። በባንኩ በኩል የተፈጠረው ክስተት ለብዙዎች መማሪያ ይሆናል ብዬ ይህንንም በሶሻል ሚዲያዎች ላይ አጋርቻለሁ ያለችው ይህቺው ግለሰብ፣ ሌቦቹ ስልኩን አጥፍተው ቢጠፉም ምን ማድረግ እንዳለብኝ እያሰብኩኝ 3 ቀናት አለፈ ትላለች። አዲስ ሲም ካርድ ወደ ቴሌ ሄጃ ወጣው ምትለው ይህቺው ግለሰብ ነገሩን በዝርዝር ስታስረዳም እንዲህ ትላለች። በዚህ መሰረት ወደ ኢትዮጵያ ንግድ ባንክ ሄጄ አዲሱ ስልኬ ላይ ሞባይል ባንኪንግ እንደ አዲስ ለማስጫን በሄድኩበት ሰዓት ዋናውን ስልኬ የተሰረቀው ወይም የተዘረፈብኝ ስልኬ ዋናው ስልኬ ላይ የተሰራውን ነገር ሰማሁ ትላለች። የሰማሁት ጉድ አስደንግጦኛል። በመተማመንበትና አካውንቴ ባለበት ባንክ የተፈጠረው ነገር በጣም ያስገርማል ያለችው ይህችው ግለሰብ፣ ሌቦቹ ስልኬን መስረቃቸው ሳይንስ ሌቦቹ ከአካውንቴ ላይ በሞባይል ባንኪንግ ወደ 1,800,000 ብር ስልኬ ላይ ባለው የሞባይል ባንኪንግ በመጠቀም ወደ 4 ሰው አካውንት በሁለት ቀን ብቻ አስተላልፈዋል ትላለች። እናም ይህን አስገራሚና አስደናቂ ክስተት ስታብራራ ነገሩ አስገራሚ ጥያቄ የሚፈጠር ወይም ጥያቄ እንዲፈጠር ያደረገብኝ ነገር የሆነው እዚህ ላይ ነው ትላለች። አንደኛ ስልኬ አይፎን 13 ፕሮ ማክስ ሆኖ ሳለም እንዴት የስልኩን ኮድ መክፈት ቻሉም? ምክንያቱም ትላለች በሁለተኛ ደረጃ ስታስረዳ ስልኬን እንኳን ቢከፍቱት እንዴት የሞባይል ባንኪንግ ሚስጥር ቁጥሩን ሊከፍቱ ቻሉ ትላለች። ሶስተኛ አለኝ መረጃ መሰረት አንድ ሰው በቀን ከአካውንቱ ላይ 600,000 ብር ካልሆነ በስተቀር ከዛ በላይ ማስተላለፍ አይችልም። የኔ ግን በሁለት ቀን ውስጥ 1.8 ሚሊዮን ብር ሊተላለፍ የቻለበት ምክንያት ግልጽ አይደለም ስትል ጥያቄዋን ታብራራለች። እናም እነዚህን ጥያቄዎች ለህዝቡና ለኢትዮጵያ ንግድ ባንክ ለተወው ያለችው ግለሰቧ፣ ሌላው እነዚህ ሌቦች ስልካቸውን አጥፍተው ጠፍተዋል። ከአካውንታቸው ባገኘነው መታወቂያ መሰረት ወደ ተወሰኑት የመኖሪያ አድራሻ ስንሄድ ፌክ ወይም ትክክል ያልሆነ መታወቂያ በመጠቀም እየተንቀሳቀሱ እንደሆነም ተረዳን ትላለች። በተመሳሳይ ሌቦቹ አካውንት ላይ ምንም ብር ያልተገኘ ሲሆን ወዲያውኑ ብሩን ከነሱ አካውንት ወደ ቴሌብርና ሳፋሪኮም እንዲሁም ወደ ተለያየ ሰዎች በማስተላለፍ አካውንታቸው ላይ ከ10 ብር ያልበለጠ ገንዘብ አስቀርተዋል ትላለች። እዚህ ላይ የታዘብኩት ነገር ሳፋሪኮምና ቴሌብር ለሌቦች ምን ያክል አመቺ እንደሆኑ ወይም አመቺ የሆኑ መምጣታቸውን ቴክኖሎጂን በመጠቀም በርካታ ሰዎች እየተዘረፉና ገንዘባቸው ከአካውንታቸው ላይ እየጠፋ መሆኑን ተረድቻለሁ ብላለች። የኢትዮጵያ ንግድ ባንክ ሞባይል ባንኪንግ እንዴት በዚህ ደረጃ ለሌቦች አመቺና ቀላል ሆነ የሚለው ጥያቄዋንም አልሸሸገችም። እናም በርካቶች ከሷ በመማር ጥንቃቄ እንዲያደርጉ ቴክኖሎጂን በአግባቡ እንዲጠቀሙ ትመክራለች። ማሳሰብ የምፈልገው ነገር ትላለች፣ ህብረተሰቡ በእነዚህ ኑሮን ያቀላሉ ተብለው በሚመረጡ አዳዲስ ቴክኖሎጂዎች ገንዘቡን እንዳይበላም እመክራለሁ ያለችው ይህችው ግለሰብ፣ ከባንኩ በኩል እስካሁን ምላሽ አለማግኘቷንና ባንኩ ምላሽ ከሰጠ ግን እኛም ይህንኑ ምላሽ ይዘን ለመቅረብ ከወዲሁ ቃል እንገባለን። የተፈጠረው ነገር በትክክል እልባት ካላገኘ ግን ባንኩ ላይ የደንበኞችም ሆነ በርካታ ችግሮች ይከሰቱበታል የሚል ጥርጣሬና ፍርሃት አለ። ይህንንም ባንኩ በቶሎ ጉዳዩን ፈቶም ወደ መፍትሄ እንደሚመጣ ተስፋ እናደርጋለን። ነገር ግን የተፈጠረው ነገር ለበርካቶች መማማሪያ ይሆናል ተብሎም በሶሻል ሚዲያዎች ላይ ሲዘዋወር አገኘ ነው። እኛም ከግለሰቡ አካውንትና ከሶሻል ሚዲያዎች ላይ ያገኘነውን መረጃ እንደሚከተለው አጋርተናል። ሸገር አዲስ